ሰላም ሰላም ውድ የቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የፎርትናይት አፕዴት አለ እና እዛ ላይ ሮኬት ሊግ ምናምን ኮላቦሬሽን አለ ከፎርትናይት ጋር ማለት ነው። እሱን የእሱን ጌም ፕሌይ ነበር። ቻናሌን ሰብስክራይብ ማድረግ እንዳረስ ወይንንም ቪዲዮ ላይ ካርቡት ይመቻችሁ። አሁን ወደ ቪዲዮ የዛሬ ቪዲዮን ይመስል ነበረ። ቻናሌን ሰብስክራይብ ማድረግ እንዳትረሱ። ቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ። ይህንንም ቪዲዮ ላይክ አድርጉት። ለጓደኞቻችሁም ሼር ማድረግ እንዳትረሱ። ይህ ቪዲዮ ለብዙ ሰው እንዲደርስ ላይክ ማድረግ እንዳትረሱ። ይመቻችሁ። ቻው።